دبنا دلاشو كبر ولو لإغزابير هون تمت الله شو ولا نلتبقنا إغزابير يباركا شو جيتان النامسة قرال لين دمس ايه ترو اي مسلن يم كبر لإغزابير هون إغزابير سلسطن الدل بفيتو سلمو هون كبر لإغزابير هون بغزيوم مالا غزيوم سيل إغزابير قال بمين مچم بمين مچم غزي مالا تكونو نا بهلو موست إغزابير مملك من الدرات دربت كود دايد اللهم نا إغزابير يبارك أتشو ينو لو تقدارو تالفا أتشو سلمت أتشو لإغزابير الله أتشو الفكر لإغزابير الله أتشو بوتا ياسايال كبر لإغزابير هون ما يكو تروي هون لكن كان سؤال مسلين اني اوكي الله لك يسرال دي شاونس دزينونجي دي هي مزبور يا سلطان كبروا له لاغزابير يكون بالفو بتكتاتا يجمرنا حساب الله بلوقاس مراف 2 قطر 25 جمرو بالو حساب لاي نو يتنغاغرن يلله نو متاستاوس وغنوج إنه بيروساليم سمعون يميبال سو النبر يمسو يسرائيل مزرانات يتبابك نبر صادق النات قهم نبر منفس قدس برسولاي نبر بغي تامي تقباون ساي موتن انداي موت انداي موتن انداي بمنفس قدس ترفتو نبر بمنفسهم وده مقدس وطا ولاجوچوم ده غول ما دي ادرغول لزند صانون يسوسن باسگبوت گيزي ارسو دمو تقبلوا اقفو اغزابيرنم يباركه اندي ياله گيتا هوي اون اند قال باريان بسلام تاسنابتوال اينوچي بسوچ ሁሉ فيت يازگاجو ما دهنن ايتوالنا يم لاحزاب ሁሉ ني ميگلط برهان لحزبهم لإسرائيل كبرناو بلال بأي يروساليم سموني ميبال سونا بلونو يمجمرو بأي يروساليم سموني ميبالو سووك بزووك ناچو ببس أفرسا چننكوا ودا عمست جيزي سموني ميلك عال تتاكسون ناگن يالن رولتو هننو سمون بتملك كتاسيون ليلو چودمو كسوية تلقو ليلو شو سوچن جمبرنو تتاكسو من ناغنيو نا بزو با يروساليم بزو سمعوني ميبالو سووچ عالو نبرو جن كذا هلو هزب مكاكل يرزا برقال تكرتا درقو فوقس يادر رقبسو سمعون ودا ميبالو ودا عمدسو كما يدداو سو كتراو سو مدريتون كمولاو سو መጽሐፍ ቅዱስ ፎከስ አድርጎ የእግዚአብሔር ቃል ፎከስ አድርጎ መንፈስ ቅዱስ ማለት ነው ተረድተው አይደለ ሰዎች ይጻፉት በመንፈስ ቅዱስ ተረድተው ስለተናገሩ የእግዚአብሔር መንፈስ ሲሰው ላይ ብርሃኑን ያበራበት ወይም ለኛ እንዲጻፍ ታሪኩን ያመጣበት ምክንያት አለው ከበደዳው ሰው የለየው እግዚአብሔር ከሌሎቹ ዝም ብሎ ከሚወጡ ከሚገቡት ሰዎች ይልቅ የእግዚአብሔር ሐሳብ በዚህ ሰው ውስጥ ስለነበረ ነው ራእይ ከመደዳው ሰው ያወጣናል ከተራሰውነት ከተራው መልልስ የሚስበን የሚጠራን አጉልቶ የሚያወጣን ነው ብዙ ስሞኖች ቢኖሩ ለመጽሐፍ ቅዱስ የሚበቃ ህይወት አልነበራቸው ሚዛን አልደፋ መልልሳቸው እግዚአብሔር ግን ፎከስ ያደረገው ከሰዎች ሁሉ መካከል እግዚአብሔር ሐሳብ ያለበት እግዚአብሔር ሸክም ወዳለበት እግዚአብሔር አጀንዳ ወዳለበት ሰው ነው ትኩረት ያደረገው ከዚህ ሰው ልንማር ስለምንችል ማለት ነው
ብዙ ጠጅ አሳላፊ ሰው ሊኖር ይችላል። የተመንግስትም ውስጥ ይሁን በውጭ ቦታ ጠጅ የሚያሳልፍ ሰው ስራው ያው ጠጅ ማሳለፍ ነው። ምንም ሌላ ነገር የለም። ግን ከዚህ ሁሉ ጠጅ አሳላፊ እግዚአብሔር ዙሚን አድርጎ ትኩረት ያደረገው ነህሚያ ወደሚባለው ሰው ነው። ለምን? የተለየ አጀንዳ ስላለው። ያንድ ሰውን ትልቅነት የሚወስነው የሚኖርበት የሚሰራበት ስራ ወይም የሚሰራው የስራ አይነት ሳይሆን ከእግዚአብሔር የተቀበለ የከበረ ነገር የእግዚአብሔር ሐሳብ በውስጡ ካለስ ብቻ ነው። ራእይ ከመደዳው ሰው ነጥሎ ያወጣናል። ራእይ ሲኖርባችሁ፣ የእግዚአብሔር ነገር ሲኖርባችሁ፣ የእግዚአብሔር ሐሳብ ሲኖርባችሁ የሰውም የእግዚአብሔርም ትኩረት የጠላትም ትኩረት ትሆናላችሁ ማለት ነው። እዚህ ነው ብዙ ሰዎች ፈተናም ይበዛባቸው በተለይ እግዚአብሔር የቀባቸው ሰዎች፣ በተለይ የእግዚአብሔር ነገር ያለባቸው ሰዎች የሁሉም የትኩረት አቅጣጫ ይሆናሉ። ፎከስ ያደርጋል። ጠላትም እነሱ ጋር ነው የሚያተኩረው፣ ሰዎችም ወደሱ ነው የሚያተኩሩት፣ እግዚአብሔርም ወደዚህ ሰው ነው የሚያተኩረውና ትልቅ ሰልፍ፣ ትልቅ ውጣ ውረድ በህይወቱ የሚያሳልፉት ብዙ የተቀቡ ሰዎች ናቸው። ለዚህ ነው ለተቀቡ ሰዎች እግዚአብሔር ለጠራቸው እግዚአብሔር አጀንዳ ላለባቸው ለማለት ነው ለነሱ መጸለይ ይገባናል። ያለበለዚያ ቀላል ተግዳሮት አይደለም የሚሆነው ማለት ነው። ሰልፉ በጣም ከባድ ነው እና የእግዚአብሔር ቃል ሲናገር ባንቺ ላይ ካኖርኩት ከክብሬ እየተነሳ ውበትሽ ፍጹም ነበረ ይልና ከዚህ የተነሳ ዝናሽ በዓለም ሁሉ ወጣ ይላል። ባንቺ ላይ ምን ካደረኩት ካኖርኩት፣ እግዚአብሔር በእስራኤል ላይ በህዝቡ ላይ ካኖረው ክብር የተነሳ ክብደት የተነሳ ግሎሪ የተነሳ ዝናዋ በዓለም ሁሉ ውበቷ ፍጹም ሆነ፣ ዝናዋ በዓለም ወጣ። የእግዚአብሔር ነገር እኛ ጋር ሲኖር ውበታችን ፍጹም ይሆናል። ውበት የሚያገለግለው ደግሞ ለራሳችን ሳይሆን ሌሎችን አትራክት ለማድረግ ነው። ራይት ሌሎችን ለመሳብ ነው። ውበት ራሱን ያገለገለ ራሱን በመስታወት እያየ በዛ የሚደሰት ብዙ ያለ አይመስለኝም። ሌሎችን ነው አትራክት የሚያደርገው። እግዚአብሔር ነገር እኛ ላይ ሲደረግ፣ እግዚአብሔር ክብር፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሸክም እኛ ጋር ሲደረግ የትኩረት አቅጣጫ እንሆናለን። ክብር ለእግዚአብሔር ነው። እና የትኩረት አቅጣጫ ሆኖ በኢየሩሳሌም ማን የሚባል ሰው? ስምዖን የሚባል ሰው ነበረ ይለናል። ክብር ለእግዚአብሔር ይሁን። ስንጀምር በሰው ህይወት ውስጥ ሁለት ጠቃሚ ነገሮች አሉ ነው ያልኩት እንጂ ሁለት ጠቃሚ ነገሮች ብቻ አሉ አላልኩም። ሁለት ጠቃሚ ነገሮች አሉ። አንደኛው ጠቃሚ ነገር ካሉት ጠቃሚ ነገሮች ሁሉ በጣም ሚዛን የሚደፋው ዋጋ የሚሰጠው ሰው በዚህ ህይወት ሲመላለስ የህይወትን ዓላማ ማግኘቱ ነው። የህይወትን ዓላማ ሰው ሆኖ የተፈጠረበት ወንድ ሆኖ ሴት ሆኖ ወደዚህ ዓለም የመጣበትን የህይወት ዓላማ ማግኘት አንዱ ትልቁ ጠቃሚ ነገር ነው ብለን ተነጋግረናል። ምክንያቱም ለዓላማ ነው እግዚአብሔር የፈጠረው። እግዚአብሔር የፈጠረው ፍጥረት በሙሉ በእያንዳንዱ ፍጥረት ውስጥ የእግዚአብሔር ዓላማ አለ። ዝም ብሎ የተፈጠረ ድንገት የተፈጠረ ነገር በምድር ላይ የለም። እግዚአብሔር የፈጠረው ሁሉ በእያንዳንዱ በፈጠረው ነገር ውስጥ እግዚአብሔር ኢንስቶል ያደረገው ዲዛይን ያደረገ የፈጠረበት አጀንዳ አለ ማለት ነው። ክብር ለእርሱ ይሁን። እንዲህ ዝም ብለን አልመጣንም። ሁላችንም ይግባንም አይግባንም፣ ተረዳንም አልተረዳንም፣ አወቅንም አላወቅንም፣ ግን አንዳች እግዚአብሔር ሐሳብ በእኛ ሊፈጸም የመጣ ነው። ያለ አጀንዳ ወደዚህ ምድር የመጣ ሰው የለ፣ ወንድም ሆነ ሴት። ነገር ግን ሰው ከዚህ ከእግዚአብሔር ዓላማ ጋር ላይገናኝ ይችላል። የተፈጠረበትን ዓላማ ላያውቅ ይችላል ሰው እና በመሰለው አቅጣጫ የተለያዩ ፍላጎቶቹን ለማሟላት በዚህ ይሆናል የሚሳካልኝ፣ ለዚህ ይሆናል የተፈለግኩት ብሎ ሰው ብዙ የሙከራ ሂደቶች፣ የሙከራ ውጣ ውረዶችን በህይወቱ ያሳልፋል። ገበሬ ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ ዶክተር ሊሆን ይችላል። ኢቭን እነዚህን የሚፈልጋቸውን ነገሮች እንኳ እሷ ያሰባቸውን ነገሮች በእጁ ቢያስገባም እንኳ ደስታው ፍጹም አይሆንም።
دستاو فصوم ايونو ياند نغر يهيوت دستاو بمنسراو سرا عينت بيچ ادلم يوسنو يهيوت دستا اغزابير اندنسراو يفلهغو نغر سنسرا نو دس ميلن بتام ليغور فلغات تغبيو بونو هيوت است منوراچو ماسرجاو يتشاله كليلوچ يتشاله انكم بريفليج بريستيج سلالاچو سايون እግዚአብሔር በእናንተን በፈለገበት ህይወት አቅጣጫ ውስጥ ቆራጩ ሪጋርድስ ኦፍ ኦል ዘ ቻሌንጅስ ብዙ ቻሌንጆችና ተግዳሮት በህይወታችሁ ቢኖርም እንኳ ደስታችሁ ፍጹም ነው የተፈጠራችሁ ስለዛ ስለሆነ ከበለ እግዚአብሔር ነው ደስታችንን ደስታ ከሌለው ግን ህይወታችን ምንድነው ያ ቦታ የቱንም ያህል የተመቻቸና የተሳካለት በሰዎች ቋንቋ ማለት ነው ቢሆንም ደስታችን ፍጹም ሊሆን አይችልም እግዚአብሔር ሁሉን ነገር ሲፈጥር ከፐርፐስ ጋር ስለፈጠረ ቦታውንስ ካላገኘ ድረስ እዛ ቦታውስ ካልገባ ድረስ ሰው ደስተኛ ሊሆን አይችልም መጽሐፍ ቅዱሳችን እግዚአብሔር ፍጥረቱን ሁሉ ሲፈጥር በእያንዳንዱ ፍጥረት ውስጥ አጀንዳ እንዳስቀመጠ ይናገራል በሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ እግዚአብሔር ቅስ ይናገራል ምናልባት እየመረመሩ ያገኙት እንደሆነ አለ የሰውን ወገኖች ሁሉ ከአንድ ፈጠረ እንግሊዝኛው በጣም ደስ ይለኛል from one blood ነው የፈጠራቸው ይላል ከአንድ ደም ነው የፈጠራቸው ይላል ከልዩ ልዩ ዘር አልተፈጠርንም ከአንድ ደም ነው ሰው ሆይ ተፈጠረው ክብር ለርሱ ዛሬ የሐሰት ትምህርቶች በዘር ከፋፍለውታል ህዝቡ ምክንያቱም ይሄን እነት ቫዮሌት ሲያደርጉ እና ያለን መጽሐፍ ቅዱስ በግልጽ እግዚአብሔር ሰው በተለይ ያመነ ሰው ቻይናችን ተከፍቷል የምንል ሰዎች እግዚአብሔር የሰው ልጆች ካንድ ነው የፈጠረው from one blood ነው የሚለው ያው ካንድ አይደለም ክብር ለእግዚአብሔር ነው ከአዳምና ከሔዋን ሁሉም ሰው የተፈጠረው ሔዋን ራሷ ከባን ነው የወጣችው ከአዳም ነው የወጣችው so one blood ነው ስለዚህ ምንም ልዩነት የለውም ማለት ነው እና ካንድ ፈጠረ ምናልባት ምን እንዲያገኙ እየመረመሩ ያገኙት እንደሆነ አለ የመረመሩ ያገኙትን እግዚአብሔርን ይፈልጉ ዘንድ ይላል ኦ ልክ ሰው የሚባል ነገር ሲፈጠር አንድ ነገር ውስጡ ኢንስቶል ተደርጓል እግዚአብሔርን ፈልግ ተብሎ ሃሌሉያ እግዚአብሔርን ፈልግ ተብሎ ነው ሰው ሁሉ ሲመጣ ስለዚህ ነው እግዚአብሔርን በመፈለግ ሂደት ውስጥ የሆነ ነገር ላይ ወድቃል አምላክ ነው ብሎ በመሰለው ራሱን ይሰጣል ለዚህ ነው ብዙ አማልክቶች በምድር ላይ ያሉት ዛፍ የሚያመልኩ ሰዎች አሉ ወንዝ የሚያመልኩ ሰዎች ጌታ ኢየሱስ ክርስቶስ ኪመጣ የእስራኤል አምላክ እስኪገለጥ ድረስ ለእስራኤል እግዚአብሔር ራሱ ኢንትሮዲዩስ እስኪያደርግ ድረስ ሰው ሁሉ የብዙ አማልክት አምላኪ ነው ሰው ስንል ኢትዮጵያ ብቻ እንዳይታያችሁ ሁሉም ነጩም ሌላውም አይነት ሰው ፍጥረት በሙሉ ማአት ነገር ነው የሚያመልከው ማአት ነው አማልክቶቹ ብዙ ናቸው አንድ አይነት አምላክ የላቸው አንድ ወጠነ ሁሉን የሚገዛ ሁሉን የሚችል አምላክ በፍጹም አይታወቅም ባለም እግዚአብሔር ራሱን ኢንትሮዲዩስ እስኪያደርግ ድረስ አንድ ጋድሊ ኮሚኒቲ ፈጠረ እስራኤል የሚባል ከውር ከለዳዋን ጣውት ከሚያመልኩ ሰዎች መካከል እግዚአብሔር አንድ አብርሃም የሚባለው ሰው አመጣ በዛ ሰው ውስጥ እግዚአብሔር አንድ ጋድሊ ኮሚኒቲ እግዚአብሔራዊ ማህበረሰብ ሊፈጥር ፈለገ እግዚአብሔር ከዓለም ሁሉ ነው ነጥሎ አወጣና ምን አደረገው 12 ዘሮች ከዚህ ዘሰው ዘር ወጡ ከዛ በኋላ እስራኤል የሚባል የእግዚአብሔር ህዝብ የሚባል እግዚአብሔር ሐሳብ የእግዚአብሔር ህግ የእግዚአብሔር ስርዓት የሚከናወንበትን እግዚአብሔር ራሱን ኢንትሮዲዩስ ለማድረግ ወደ ዓለም ያንንም መረጠ ያንንም መንገድ ተከተለ ያ ጋድሊ ኮሚኒቲ ነው እስራኤል ማለት ከሌሎች ኮሚኒቲዎች ሁሉ ተነጥላ ለብቻው እግዚአብሔር የፈጠራት ኮሚኒቲ ልጅ ከበለ እግዚአብሔር ይሄ ሁሉ አላማው እግዚአብሔር ራሱን ወደ ሰዎች እንትሮ እስከዛ ድረስ ግን ማለት ፈልጌ ነው ዓለም በመሉ ብዙ አማልክት ነው የሚያመልኩ በጣም ብዙ አማልክት ነው የሚያመልኩት ቀኖች ሁሉ ለእያንዳንዱ አምላክ የተሰጡላቸው ከሰኞ እስከ እሁድ ድረስ ለአማልክቶች ዴዲኬት የተደረጉ ቀኖች ናቸው መንዴ ለሙንዴ ነው የተሰጠ ሙንዴ ማለት ዳይ ከሚለው ከዳሽ ቋንቋ እግዚአብሔር እንደማለት ነው አምላክ ማለት የሙን የጨረቃ አምላክ መንዴ ከሱ ነው የመጣው ያንዳንዱ ቀን ስም አላቸው አሁን ወደዛ ልሂድ
ለአማልክት የተሰጡ ቀኖች ናቸው። ጌታ ኢየሱስ ክርስቶስ ወጥቶ ቀኖቹ ክፉዎች ናቸው ሲል ለማን እንደተሰጡ ቀኖቹ በማን እጅ እንደወደቁ ቀኖቹ እግዚአብሔር ያውቃል። በፊት ቀኖች ለማን ነበር የተፈጠሩት? ለሰው ነበር የተፈጠሩት። እንዴት አወቃችሁት? የተፈጠሩ ቀኖች ይላል አይደል? ለማን ነው የተፈጠሩት ቀኖች? ለሰው ነበር የተፈጠሩት። ዲመላለስበት እግዚአብሔር አጀንዳ እንዲፈጸምበት እግዚአብሔርን ፈቃድና ሐሳብ በዛ ውስጥ እግዚአብሔር ሊሰራበት ለፐርፐዝ ለሰው ነው ቀንን የሰጠው። ነገር ግን በውድቀት ምክንያት ከእግዚአብሔር ከተለየሰ ጀምሮ ቀኖች ከሰው እጅ ወጥተው ክፉ እጅ ገብተዋል። That's why ቀኖቹ እንድናቸዋል ክፉዎች ናቸው። የጥይት ድምጽ ሲሰማ አይደለም ክፉ የሚሆኑት። በሰላም ወጥተን ስለገባን አይደለም ክፉ የሚሆኑት። ክፉ በየትኛው በጤናማ ወራት እንኳን ምንም ችግር በሌለበት ጊዜ እንኳን ቀኖቹ እንድናቸው ክፉዎች ናቸው። ምክንያቱም ቀኑ በእጃችን አይደለም። በእጃችን ባልሆነ ቀን መሰልጠን አንችልም። ቀኑ ውስጥ ነው ያለነው እንጂ ቀኑ የኛ አይደለም ማለት ነው። ቀኑ ውስጥ መገኘታችን ቀኑ የኛ መሆኑን አሳይም። ቀኑ ከጠላት እጅ ተዋይቶ እጃችን እስካልገባ ድረስ ዛስ ዋይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ክብር ለእግዚአብሔር ይሁን። ለምን እግዚአብሔር ሐሳብ በዛ መፈጸም የሚችል ቀኖቹ እጃችን ሲገቡ ነው እንጂ በቀኑ ውስጥ ለኛ ስለገባን አይሆንም። ሄሎ አሜን። ክብር ለእግዚአብሔር ይሁን። ሚታገለ ለዚህ ነው ጦርነት ለዚህ ነው ቀኖች ስላልተዋጁ ነው። ሪዲም ዲያሎኑ ቀኖች ላይ መጠቀም አንችል መሰልጠን አንችል። እጃችን ባልገባ የኛ ባልወረቀን መስራትም መሰልጠንም መገልገልም ማገልገልም አንችል። እና ቀኖቹ የዲያብሎስ አጀንዳ እየተፈጸመባቸው ነው። ይሰጣናል ፕሮጀክት። እኛ ፕላን አርገን ስንነሳ ከፕላናችን ውጪ እሱ በቀኑ ውስጥ ያዘጋጀውን ፕሮግራም ስንፈጽም ወይም ከሱ ጋር ስንታገል ጊዜ እናጠፋለን ማለት ነው። ቀናችንን ያበላሸዋል አይደል? ስለዚህ ለእያንዳንዱ ቀን ውስጥ እግዚአብሔር ፐርፐዝ አስቀምጧል። ስለዚህ እግዚአብሔር ራሱን ሰው ሲፈጥር በሰው ውስጥ ሊሰራ ያለው ነገር አጀንዳ አለ፣ አንዳች ነገር አለ። ስለዚህ እግዚአብሔርን ይፈልጉ ዘንድ የሰው ወገኖች ሁሉ ካንድ ፈጠረ ይላል። እና ሰው ኢንስቶል የተደረገበት ፕሮግራም አለ። በፐርፐዝ የመጣ ለዓላማ የመጣ ነው። ሰው ግን ይሄን ዓላማና ሐሳብ እስካላገኘ ድረስ ችግር ውስጥ ነው የሚመላለሰው ይልኳችሁ ነው። እና ይፈልጉ ዘንድ አለ የሰው ነገር ካንድ ፈጥራልና የተወሰኑ ዘመኖችና ለሚኖርበትም ዳርቻን መደበላቸው ይላል። ሄሎ ሰውን ካንድ ወገን ፈጠረ፣ ካንድ ዘር ፈጠረ፣ ካንድ ደም ፈጠረና ምን አደረገ? የተወሰኑ ዘመኖችን ይላል። ሶሪ የተወሰኑ ዘመኖችን የተወሰኑ ዘመኖችንና ለሚኖሩበት ዳርቻን መደበላቸው። ሁለት ነገሮችን ወስኗል እግዚአብሔር። አንደኛ የተወሰኑ ዘመኖች። እስቲ የተወሰኑ ዘመኖች ወሩ ዘመኑ ሁሉ ሆኖ ተሰጥቷል ማለት ነው። ማለት የፈለግነውን ያህል ዘመን አንኖርም፣ የተወሰነው ዘመን ነው የምንኖረው። ሄሎ እግዚአብሔር ምን አድርጓል? ሰው ሊተላለፍ የማይችለው ዳርቻ በጅቶለታል፣ ለእድሜ ገደብ ሰጥቶታል ማለት ነው። የተወሰነ ዘመን ነው የሚኖረው እግዚአብሔር የፈጠረው ፍጥረት ሁሉ። አንድ ሁለተኛ ለሚኖርበት ዳርቻ ሃቢቴሽን ድዌሊንግ ፕሌስን እግዚአብሔር ወስኗል። የትም መኖር አንችልም እግዚአብሔር ከወሰነው ቦታ ውጪ ማለት አይደል? ስንት ነገር ተወስኗል? ጊዜ ተወስኗል። ምን ተወስኗል? ቦታም ተወስኗል። የፈለግንበት ቦታ መኖር አንችልም። ለምሳሌ ጁፒተር መኖር ላይ መኖር አንችልም። ምክንያቱም እግዚአብሔር የተወሰነ ዳርቻችን ምን አድርጎታል? አርዝ የምትባለው ምድር የምትባለውን ፕላኔት ፈልጓል እግዚአብሔር። አሶች በባህር ውስጥ እንዲመላለሱ ባህር ለነሱ ሃቢቴሽን ድዌሊንግ ፕሌስ አድርጎ እግዚአብሔር ያንን ወስኖላቸዋል። ወፎች በሰማይ ላይ እንዲበሩ ለነሱ ያንን ሃቢቴሽን ሰጥቷቸዋል። በምድር ላይ ደግሞ የሚርመሰመሱ የሚላቸው አሉ። በምድር ላይ እንዲመረመሰው ምድር ላይ የሚርመሰመሱ ደግሞ አሉ። ምድርን እንደዚህ አይነት መኖሪያ አፈሩን መኖሪያ ያደረገላቸው ሰዎች አሉ።
ሁሉም ቦታ ቦታ አለው ሁሉም የተወሰነ ዘመን ነው የሚኖረው ሁለቱ ካልተጣጣሙ የተወሰኑ ዘመኖችን በተወሰነልን ቦታውስ ካልሆነን በስተቀር የተወሰነልን ዘመን አንጨርሰውም የምንኖርበት ቦታ ዘመናችንን ይወስነዋል እግዚአብሔር እንድንኖር በፈለገ ነገር ውስጥ ስንገኝ እግዚአብሔር ለፈለገው ነገር ስለምንኖር እግዚአብሔር ወሰነውን ዘመን ያህል እንኖራለን እግዚአብሔር ከወሰነልን ሀቢቴሽን ውጪ ብንመላለስ ዘመናችን ይጎዳል ባጭር ልንቀጭ እንችላለን ያለ ጊዜ መሞት የሚባል ነገር አለ መጽሐፍ ቅዱስ ማንኛውም ሰው የሞተበት ጊዜ ትክክለኛ ጊዜ ነው ወይም ትክክል እግዚአብሔር በፈለገበት ጊዜ ነው ሰውዮ የሞተው ማለት ግን አይደለም ቀናቸው ሳይደርስ ተነጠቁ መሰረታቸው እንደ ውሃ ፈሳሽ ፈሰሰ ይላል እግዚአብሔር ቀን ሳይደርስ መሞት አለ ማለት ነው እና ሰው ሁሉ የሞተው በትክክለኛው ጊዜ እግዚአብሔር በሚፈልጉ ጊዜ እንዳይመስላችሁ ሰው ሁሉ የኖረውም ደግሞ እግዚአብሔርን ሐሳብ እየፈጸመ ስለሆነ አይደለም እየኖረ ያለው እናልባት እግዚአብሔር ለምህረት ነው እያኖረ ያለው አሜን ነው ክብር ለርሱ ይሁን ስለዚህ እግዚአብሔር እንድንኖር በፈለገበት በስኖር ዘመናችን ይረዝም ለምሳሌ አሳ የት ነው መኖሪያው ባህር ውስጥ ነው አቅርቦት የት ነው ለአሳ አቅርቦት ያለው ዋልማርት ነው አሳ የሚያስፈልገው ለህይወቱ የሚያስፈልገው አቅርቦት የት ነው ያለው ባህር ውስጥ ነው ያለው አሳን አውጥታችሁ ግራውንድ ፕላስ 10 ቢልዲንግ ውስጥ ብታስገቡት ኢንጆይ ያረጋዋል መስላችኋል ያረጋው እንዳውም ዘመኑ ምን ይሆናል ያጥራል ይሞታል ቦታው ስላልተም ምቹ ቦታ ስላልነው ጥሩ ቦታ ስላልነው ይሞተው አይደለም የሞተው እግዚአብሔር እሱ እንዲኖር የፈለገበት ቦታ ላይ ስላልሆነ ነው ታዲያ ሰው የሚባለው ሰው ፍጥረት ከሌሎች ፍጥረት ሌሎች ለሰማይ ወፎች ሰማይን ሰጥቷቸዋል ለአሶች ባህርን ሰጥቷቸዋል በምድር ላይ ደግሞ ሌሎች የሚርመሰመሱ አሉ ይሄ ሁሉ ቦታ ሀቢቴሽን ለሌላው ሲሰጥ ሰው ለሚባለው በመልኩና በአምሳሉ ለተፈጠረው ሰው እግዚአብሔር ሀቢቴሽኑ ምንድን ነው ብላችሁ ጠይቁ አሜሪካ ይሆን አላስካ ይሆን አውሮፓ ይሆን ኢትዮጵያ ይሆን የት ነው የሰው ልጅ መኖሪያው መኖሪያህ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው የሰው ሀቢቴሽኑ የሰው ድዌሊንግ ፕሌስ ራሱ እግዚአብሔር ብቻ ከዛ ውጪ ብትጣጣር እዚ እግዚአብሔር ጋር ገብተስ ከተሰካካ ድረስ ሳፈር ነው የምናርገው ትግል ውስጥ ነው የምንገባው መኖሪያችን የኛ ሀቢቴሽን እግዚአብሔር ነው ከኋላም ከፊታችን ከፊት ከላይ እሱ ውስጥ ነው የምንኖረው ማደሪያ እግዚአብሔር ማደሪያችን ነው እርሱም በእኛ ያድራል እኛም በእርሱ እናድራለን በልዑል መጠጊያ የሚኖር አለ ሃሌሉያ መኖሪያ ሀቢቴሽን ባንተ ላይ ታምናለችና ባንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ጌታ እግዚአብሔር የዘላለም አምባ ነውና በእግዚአብሔር ታምኑ ይላል እግዚአብሔር የዘላለም አምባ እግዚአብሔር ዘላለም መኖሪያችን እናንተ ህይወታችሁ ትርጉም ማግኘት የጀመረው ጌታ ውስጥ ስትገቡ ነው እሱ ስታገኙ ቀጥሎ ያለው ሐሳብ የተፈጠራችሁትን በትን ዓላማ ታገኛላችሁ ምክንያቱም ከፈጠራችሁ ነው ያ ዓላማው ግልጽ ሆኖ ለእናንተ የሚታወቀው እንጂ በሌላ መንገድ ሊታወቅ አይችልም ያለዛ ትራያል እንደሆነ ነው ሙከራ ነው ትሄዳለህ አገር ተቋርጣለህ ባህር ተቋርጣለህ ትሮጣለህ ትጥላለህ ያን ሁሉ ስታደርግ ወደ ተፈለገው ቦታ ሳደርስ ታሪክ ያበቃል ጌታን ስናገኝ ግን ጌታን ብቻ ሳይሆን እናገኘው እግዚአብሔር ለኛ ያለውን ምቅድ እናገኛለን እኛ ፍጥረቱን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ምን ለማድረግ አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ እሱን እስካላገኛችሁ ድረስ ህይወት የምትመቻለች
هيوت بتعم سافرين قلبات يدورو على من ما شت هذا هيوت على ما تشيني على ما عني تشجرنو على ما سيجين هيوت أشوف يعرف هيوت يونال نابسوا هيوت استللك وأسفل لاقي النات تكامينا قربنا نو هيوت نالا ما ماغنيت يتفطر عاشو بتنا علاما ماغنيت يفقادو اوقات اغزابير انانته ودزي مدد يامطابت بنانته اللي سرا يالو يفقادو اوقات سياغنياچو على قدم جيتا سيناغرن يفقادو اوقات ودنانته سيمتا ميهونو نغروچ حالو يان فقال لمفصم يمسيل منفساوي اوقات طببلو يلققالنا يفقادو اوقات منفسابي طببننا امرور كله اندي مولاباچو ما يفقادو اوقات مالت منفساي طببنا امرو يالو بفقادو اوقات استنو مالتو باكيج نو اغزابير انانتن يونه فقادو بلنان بنانتو سليسرا يالو فقادو بميغلط بسات simultaneously by default منفساي طبب يان فقال لمفصم يمياسچل طبب بذا فقالو سلمملالس يمياسچل اوقات كله انديرستاندينج كله يلققال اسكذا غن يلققم كذا غن يلققم يهنن نو جيتا يتناغرن يالو بسو لج حيوتو سكبادو شك مندنو تبلو تطيقو بيي بالفو سامن تناغركو عند تلق بدمي يغفسو ابات بسو لجوت كبادو شكم مندنو بلو ياسبالو سيبالو مندنو يالوت يميشكموت ماطاتنو كبادو شكمانو ونموچنا هاتوچ اغزابيرو تسبوچ يمتشكموتن قاطاچو ادا نو هيوت نغر كله يادخمل يالو سلامون پرپزو ميسل ادرگنو پرفزاچن سناگاي نغروچ لو يتمچاچو يهونال يالكو ادلم بالتمچاچو هون يتاوست گن دستاچو ايوسدو امين نو بقا ذري چالنجوچ يالو اندانانتو يالسو سيدبدباچو ከተደበደቡበት አባራቸውን አራክፎ በብዙ መከራ ወደ እግዚአብሔር መንግስት መግባት ይገባናል ብሎ ያሉትኮ በሐሳቡ ውስጥ ስለላሉ ነው። ሐሳቡ ሲገባቹ መከራው ትርጉም አለው። ሐሳቡ ሲገበራቹ ማግኘቱም ትርጉም አለው። ማግኘት ትርጉም የሚኖረው ሐሳቡ ሲኖር ነው። ፈቃዱ ዕቀት ሲኖር ነው። እግዚአብሔር በእናንተ ሊሰራ ያለው አጀንዳ ሲገባቹ ስታገኙ ለምን እንዳገኛቹ ስታጡ ከመን የተነሳ እንዳጣቹ ይገባቹዋል። meaningful no ለናንተ ማግኘትም ማጣትም ልዩነት የለው አሜን ክብር ለእግዚአብሔር አሜን ፐርፐዙ ወደናንተ ይምጣ አላማው ወደኛ ይምጣ እንጂ everything meaningful no አሜን በቀጥርጉም አለው ያጣነው እንደማንኛውም ሰው ተሮጠን ተሮጠን ማግኘት ስላልቻል አይደለም እግዚአብሔር ለሚፈልገው አላማ ነው ያጣነው require any milut purpose driven life emil mezafi tsafo soye ba andi gize ketara wengelayunet yetowsene wussin yorgabi kallo hiyot agelglot ba andi gize and mezaf tsfo purpose driven life emilo mezaf tsfo ba andi gize and million copy first edition tatema ba and bir 100 sent million bir no ba 10 bir 100 sent million bir no አስር ሚሊዮን አስር ብር ሸጥ መጻፉ 50 እና 70 60 ነው የሚሸጠው መጻፉ በአንድ ጊዜ ምን ሆነ ሰውየው መልታይ ሚሊዮነር ሆነ አይገርም በስማ ሚገርም ነው ግን እንደዚህ ያደረኩ ይላል ሪኳየርድ ለክ ይሄን የሚያህል ገንዘብ ሲመጣ አለ ገንዘቡን ቁጭ አረግነና ለምንድን ነው ይባረከናል ነው አለ ለምንድን ነው ይባረከነ lemon purpose ነው የመጣው ይሄ ገንዘብ ብሎ መጠየቅ ጀመሩ ባለና ሚስቱ ና ሲጸልዩ እግዚአብሔር 24 አመት ቤተክርስቲያን ስትከፍልህ የነበረውን ገንዘብ መልስ አለው
ሀያ አራት አመት እንግዲህ ፈረንጆቹ እንደኛ አይደለም ወንድሜ ብዙ ነገር አለው እሱን ሁሉ ምን ማድረግ አለበት መልስ ካልኩሌት አድርጎ 24 አመት ያገለገለበትን ገዘብ እግዚአብሔር ለቤተ ክርስቲያን ሰጥ ብሎኛል ብሎ መልስ ብሎኛል ብሎ ሰጠ ያንዳንዱን ነገር ለምን ሰጠህ ይያለ የጸለየ እንዲቀጥለው ነው ስታገኙ አላማ ያለው ሰው እንደዚህ ነው የሚጠይቀው ምክራቱ ገዘብ ወደ ቤታቸው ሲመጣ ለምን እንደመጣ ጠይቁ ለምን እንደ ሰጠኝ እንድትሰጡ ቢሆን ሲሰጣችሁ አላማ ያለው ሰው ጸሎቱ ይለያል ከሃያዎች አመታት በላይ ያገለገለ አንድ እግዚአብሔር ሰው እንደዚህ ብሎ ሲጽፋየው 25 አመት ሙሉ ሲጸልይ አለ አንድም ቀን ላንድ ሸሚት ጸልይ ያላቀም ለደርዘን ካልሆነ በስተቀር አለ ሱቁ ነው እንደሚከፍተው ላንድ ክራባት ጸልይ ያላቀም ለደርዘን ካልሆነ በስተቀር ምንም ብቻ መነጽር ይሁን ምን ይሁን ምንም ነገር ሲጸልይ 12 ወይም ለደርዘን ሸሚዝና እንትን ነው የሚጸልይ ሰው እና ለምንድን ነው አለ ይሄንም ከጸልይኳ የመጀመሪያው ሸሚዝ ከመልበሴ በፊት እግዚአብሔር ላሳየኝ ወንድሞች ሰጣሉ አለ ሌላው እና እዚህ ሰው ጎረቤት መሆን በጣም አሪፍ ነው ጸሎታችን ሁሉ ይጸልይልናል ሰብስቡ 20 አመት እንደዚህ ነው ኖርኩት አለ what a blessing እኛ እኮ ዛሬ ለሰው ምን ሰጠውን ጨምረን ልንጸልይ ቀርቶ ለራሳችንም እኮ አጣጥሮብናል ለምን አልሰጠንም ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ አይደል የሚለው አሳንሶ አይደለም በምን በብዙ ነው የሚሰጠው ለዘሪ ምንን ዘርን ለመብላት ምን እንጀራን ስለዚህ እግዚአብሔር ስንት ነገር ይሰጣል መብልም ይሰጣል ዘርም ይሰጣል እና ምን ነው ለምንድን ነው ያልሰጠን ዘሪ ስላልሆንን ነው የሰጠው በይ ስለሆንን እኛም ነው ወዲያው ሲመጣ እግዚአብሔር 1000 ብር እንዲሰጠኝ ጸልዬ ነበር እግዚአብሔር 2000 ብር አድርጎ ሰጠኝ ጌታ ይባረክ ብለህ ብልት ለምን ሰጠኝ ለምን ጨመርከ የጠየቅኩ 1000 ነበር 2000 ለምን መጣ ብለን እንኳን ጠይቅማ እንድትሰጡ ሊሆን ይችላል ያኔ ጨመረላችሁ ፐርፐስ ሲገባችሁ ማግኘት ይገባችኋል ትርጉሙ ለምን እንዳገኛችሁ ያቃል ይገባችኋል ለምን እንዳጣችሁም ይገባችኋል ስለዚህ ከሰዎች ስላነሳችሁ ሰውን ያጣችሁት ለክብር ከፐርፐስ የተነሳ ነው ያጣችሁት ሚኒንግፉል ነው ላይፍ የሚሆነው የሚሸከሙት ማጣት ግን የመጨረሻ እዳ ነው እግዚአብሔር አንተን የፈለገበት ከምታቆ ነገር ከሌለ በሰው ነገር ሁሉ ተገባለ ምክንያቱም ስራ ከመፈታ ልጄን ላፋታ ነው አይደል ሚስቴን ይስተማ ካንተ ጋር ምስቴ ልፍታ እኮ አይደለም ስራ ከመፈታ አው ሰለሞን በያቃት ይጽፋት ነበር እና የሌላው ነገር ውስጥ ገብቶ ያቦካል ምክንያቱም ምን ስለሌለው አላማ ስለሌለው በሰው ጉዳይ ውስጥ ይገባል በሰው ነገር ውስጥ ይገባል ምክንያቱም እዚህ እሱ የሚሰራው ስራ አይድል ስለሆነ ሰው በጀመረው ስገብቶ አስተያየት መስጠት ቀላል ከደለ እንዴ አላማ ሲገባ ግን ሰው መንገዱን ይጠበጥባል እግዚአብሔር በሰጠው ህይወት አቅጣጫ ነው ታይም የለው አላማ ያለው ሰው ጊዜ የለውም እግዚአብሔር የተያዘበትን ነገር ለማድረግ ይሮጣል ሐዋርያ ጳውሎስ ፊልጵስዩስ 3:12 ለ 13 ምን አለ በክርስቶስ ኢየሱስ ከፍ ከፍ ያለውን እንግሊዝኛው the highest calling አለ እሱን ለመያዝ አንድ ከፊል ለፊቴ አስቀምጠው ምልክት አለ highest calling የሚባል እሱ ጋር ለመድረስ ወደ አሳየን ለመድረስ ምን አረጋለሁ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ ምን አረጋለሁ ዘረጋለሁ እሄዳለሁ አልታክትም አልሰንፍም
أولوس من الرؤوت أهل عند نجار سعيد من الكفيل فيتي السوق على من الناس رؤوت أهله يعني لما جنب رؤوت أهله يباولوس يهوتون كسكاسي يتكأينو برائينو زابير بحاسا يهون نجارنو بهيوت علامانو من نجارات شو نجار بتأهم سيريس قدايلو سندو تشاچو لمن اند تفلغن غبطونال وي بنغر غبيوچ ميبالو نغر يمطاو يتفلغو بتون ما ياقو سوچ داچو بنغر ميغبوت يانيوما بيزي نو سول لمياز يانن لمچبت ودزا لمدرس كسو غار دفا قنا يلال ودزا حقطاچا لمهيد يطرال بنغر غبيوچ نغب بسو غدا يغب يغبو ميبطبطو سوچ يتياز يتعال تعزو سوش ناتشو شكم يلي اللاتشو سوش ناتشو شكم يلي اللاتشو سوش ناتشو شكم يلي اللاتشو سوش نفلقو ناتشو سيفلقو يمتعلو سيفلقو يكرالو ودى بيتا كريستيانم منشقر اللباتشو منشقر اللباتشو priority يمي ساتوت لراساتشو جندانو لقزيهور اللو منير اللباتشو بترف ساعات نو اغزابرن يمملكوت بترف ساعات نو اغزابرن يمياغلغلوت يغيزين اتلا نو لغزابر يمسطوت يا پرپس گودای نو يا رائي گودای نو مهيجا سلاطان كونه يمطا نو زي ستات نو تساستاچو علي متاچوت يمن نهدبتن هلو ساكريفايس ادرغن گن بيتو من متالن اغزابر سلامي بلطبن امارات يلن هاليلويا هاليلويا جيتا يسكروسوس بتراراو سبكتو يهلون سو قلب يميسب سبك سبك سلمتبلو تاتچنقو سلمتلبسو تاتچنقو يهنلو اندي اسفلغاچو سماي باتاچو ياو قال سي وي ايه سو دادا نغر الله له سلا سو كونسرن الله سلا سو ياسبال سلمن بلاو سلمن لبسو سلم سلا كل نغير حسب صغر انكم منون تقطرو الله وي هي سو دنا نغير الله بلو تكتلوت يقوي سيد ملكتو يتلوطو ولموچ قيرو يونو بوتا لا سيدرس ملكتون من هله سغا عين يالبلا جامين يالططا بلو كوچ اندي اندي دنا نغير الله سلاني ياسبال بلا ني تكتلنو سغا هونو قرطو دمون افزو تطو ليلنو دي يسو سغا بنتو ياقوم الناسو زاري اندي ميغبان ايدلم ميغباچو ياني مصحف قدساتين بغلص اندي ميلدي ييه يمياسچنق نغغر نو قالو ارد كودنا جرات كودو حالا نو ايتغلط امتا سويو اهلونا ششو ወደ ኋላ ተመለሱ መጽሐፍ ቅዱሳችን እንደሚነግረን ወደ ኋላ ተመለሱ ከደቀ መዛሙርቱ ኢቭን ደቀ መዛሙርት ከመመር ወደ ደቀ መዝሙር ደረጃ የደረሱትም ጭምር ከመደቀ መዛሙርቱ ማያሌዎች ብዙዎች ወደ ኋላ ተመለሱዋል ከዚህ በኋላ ምን ተበቃለን እንዴ ጎበዝ የሰውዬ እኮ ስጋውን ጠጡ ብሉ ሊለነ የሰው ስጋ ሊያስበላን ነው የሰውዬ የሰው ደም ሊያስጠጣን ነው እኮ የሰውዬ أهلنا ششو مستنك رغغرنو ألو فتناو يهدوت بيشال نبرم فتناو ين بيتروس ميهوارياتم شجر نبر كنن دليلوچو ودياولو طلوت عليدون غرقت فطروال يمرقت ياكارق سايون يلب رقت فطروال تشرشرو هي نغر ونت ديت يون يمهد كن اقما لاغنيوم سمو يبارك አሄዱ እንዲች እንዲች ይያሉ ግን ውስጣቸው ነገሩ ተሸርሽሯል ርቀት ፈጥሯል ርቀቱን አነበበ ጌታ ዞራልና እናንተም ልትሄዱ ተወዳላችሁን አላችሁ አንብቦታል ማለት ነው አይናገሩ አይ አካፋቸው አይውጣ እንጂ እነሱም ምን ሆነዋል ተምትድ ሆነዋል ተፈትነዋል ማለት ነው እናንተም ልትሄዱ ተወዳላችሁን ሲላቸው ቀደም ማለትና ፒተር ምን አለ ካንተ ወደማን ኔዳለን ካንተ ወደ ማን ኔዳለን አለና ካንተ ወደ ማንንም ወደ ሌላ ማን ሄድበት ምክንያታችን አለ ሁለት ምክንያት ነው አለ
ምንድን ነው እሱ አንደኛው ምክንያት አንተ የእግዚአብሔር ልጅ ክርስቶስ መሆኑን አምነና አውቀናል ያመንና ያወቀ ምን ሜጃለው ያመንና ያወቀ ምን ሜጃለው አንተ ነገር ገብቶናል አንተ ከእግዚአብሔር ተልከህ የመጣህ መሲህ ነህ ይህንን ለሰው ልጆች የመጣውን አንተን አምነናል ደሞ አውቀናል ያመነን ያወቀ አንዳንድ ጊዜ አንዳንድ ሰዎች በእምነትና በእውቀት ላይ ታሰረ አይደለም ልልሳቸው በእምነትና በእውቀት ያሰራቸው ሰዎች የትም መሄድ አይችሉም ክር እንኳን ያላቸው በቤት ውስጥ የሚታየው የተጨበረበረው ነገር ቤተክርስቲያን ይሁን መስጊድ እንደገቡ እንኳን እስኪጠራጠሩ ድረስ የማይሆን ነገር ሲያዩ ግን ከቤቱ አይጠፉም ካንተ ወደማን ሜዳ ባይመችም ወደ ቤቱ ይመጣሉ እምነት ይዟቸዋል እውቀት ይዟቸዋል ያመነና ያወቀ ምን ሜጃለው እንደ ሌሎቹ ወደ ኋላ ያልሄዱበት ምክንያት አሁን የነገራቸው ስለ መለኮት ቴዎሎጂ ስጋውን በልቶ ደሙን ጠጥቶ በህይወት የመኖሩ ሚስጥር ገብቷቸው አይደለም ያልገባቸው ነገር አለ ግን ካልገባቸው ነገር ይልቅ የገባቸው ሚዛን ደፍቷል የምንሰኝበት confused የሆንበት perplexity የሆንባቸው ጉዳዮች ሊኖሩ ይችላሉ ግን አንድ የህይወት ነገር ጉዳይ ገብቶናል ለኛ እንደተላከ ገብቶናል ስለ ኃጢአታችን እንደተላከ ገብቶናል አንተ ወደ ማን እንሄዳለን አንተ እኮ ምንድነው ያ እግዚአብሔር ልጅ ክርስቶስ ነው ሁለተኛ ካንተ ወደ ማን ማን ይደበት ሁለተኛው ሚስጥር አሁን የነገርከን ነገር ገብቶን አይደለም ግልጽ ሆኖልን አይደለም ተብራርቶልን አይደለም አንተ ዘንድ ሌላ ጋር የሌለ ነገር አለ እሱ ምንድነው የዘላለም የህይወት ቃል ሌላውን ነገር ሌላ ጋር እናገኛለን ዋልማርት እናገኛለን ሳምስ ክለብ እንሄድ እናገኛለን ዩኒቨርሲቲዎች ብንሄድ የምናገኛቸው እውቀቶች አሉ የሚገኙ ትምህርቶች አሉ እንጀራ ሊያበሉ የሚችሉ አንተ ጋር ግን ያለው የዘላለም የህይወት ቃል ነው የምን ነጥላችሁ የህይወት ቃል አትበሉ የዘላለም የህይወት ቃል ነው አንዳንድ ቃሎች ወቅታዊ ናቸው የሱ ቃሎች ግን ዘላለማዊ ናቸው እስተወዳኛው ሰው ይዞ ሊሄድ የሚችል ያለውን የሚያደርግ እንደተናገረው እንዲሁ የሚያደርግ የህይወት ቃል ያለው እሱ ጋር ብቻ ነው። እና ከየት ምን ያደርግ የሚዲያ ቃል የዘላለም ቃል ነው። መንግስታት ፕሬዝዳንቶች ሲመረጡ የሚገቡት ተስፋ ቃል ነው አይደል? ግን የዘላለም የህይወት ቃል ነው አይደል? ያሉትን ይፈጽማሉ? አይፈጽሙም። ለምርጫ ብለው ይጠቀማሉ። ያሞኙናል ዲሲቪ ያረጉናል እንጀራ ጥሩ እንጀራ እንድትበሉ እናረጋቸዋለን ማለት ነው አይደል አይደል ከነኝ ከደለም 15 ሳንቲም እና 25 ሳንቲም በፓርላማ እቺ ግዙፍ ሀገር ስትወስን አይገርባችሁ ሚኒመም ዌጅ ሲወስኑ አጀኢበ ወይ ተአምር በእናንተ ህይወት ላይ በእያንዳንዳችን ህይወት ላይ ሳንቲም ለመወሰን ፓርላማ ሲሰበሰብ ኦ ማይ ጉድነስ ምን ያደርጉትም የሚሉትን አያደርጉም ኢየሱስ ግን ያለውን ያደርጋል ኢየሱስ ያለውን ያደርጋል ና የዘላለም ህይወት ቃል አንተ ጋር አለ ከየት እናገኛለን አንተ እኮ ማለት ነው ያቺ ማአሊ ማአሊ ዘሰለሞን ላይ ያለችው ሴት እንደተናገረችው አንተ እኮ ከእልፍ የተመረጥከነ ውዴ ከእልፍ የተመረጠ ነው አለች ልገባችሁ ማቀለው ከምን የተመረጠ ነው እልፍ ስንት ነው 10000 ከስንት የተመረጠ ነው እልፍ ስንት ነው እሺ ከአምስት መመረጥ ይቀላል ለማስተያየት ስለሚመቸኝ ቆይ ይሄኛው ይሻላል ይሄኛው ይሻላል አንዱ የሆነ ነገር ይጎለዋል እንደዚህ ከ10000 እንዴት ነው መስተያየት እንንተ ምናልባት እኮ ያስተያያችሁ መታችሁ እኮ 100 ሰዓት ሙሉ 15ኛው ላይ ጠፋባችኋል ምን እንዳያችሁ
right? كل ترى كم قوي؟ خسر شيء مغاكل؟ كألف تمرت أو كم اللي ترسانه؟ ما نم قايل لنا غير سوغا سلالة. عند بوشنا هذا شيء زابير بيت سوش ما نم قايل لنا غير يسوع قال. That's why we are here. Harvard attacking you, Cambridge attacking you, Oxford betel attacking you, Yale betel attacking you. Manum gael illa, Xavier gael le nagaralle. Amen. Jesus gael le nagaralle. Amen. That's why we are here. Hallelujah. Yemet anula zino meja salatana adellem. Yes. Hallelujah. Buzum kokelish yallebene tekettallo kazi yetenessa no. كن تياك يو شم كن نكو كلو شو تشاتن كبيت والتفان. هاليلويا. كبرر سيو. آمين. بس ما نريد الله. هاليلويا. ميجام ميلنا. ثمة شتونا. هاليلويا. كن نكو كلو شو ثمة شتونا. كنو تاوردو تبجتونا بزوال غبون نغرو تشالو او بتام بزوال غبون نغرو تشالو يغبان كن خال غبان ميزان يدفن يغبان خال غبان يبلطال امين واناو نغر غبطونال امين يزلالم يهوت غداي غبطونال يهوت طامنا ترغمو غبطونال اندمي غبا ننورلت انجي اندمي غبا نونلت انجي دمن سبكو دمن سبكو ان نور تغبان تردا دمن نلو دمن صنو ان نور انجي عندك نغير كن غبطونا امين سونو زي ميا ميا لاوسن امين هللويا امين ايديا كرابا دنا ماسو هللويا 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 ننغرين السيتم ودهوالا الفكرم قلبتي من ديلالا غرم نو دنك نو كونجو نو املاك بني زديالو منغدين السيت ود حالا الفقدم قلبت يمند لا لازم تشور بتمطاطالو هللويا امين ود هيتم عليكم علاما سي غباچو اندزي هللويا اغزابير مكر سي غباچو اندزي نو منغدين السيت ود حالا الفقدم قلبت يمند لا لا غرم نو دنك نو كونجو نو አምላክ በኔ ይሆናል ያለው ሃሌሉያ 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 ሬዳ ክላዲያ ሳባትሮ ባዲናማራ ለባዲያ ስሙ ይባረክ ብርሃን ያበራ ጌታ በጨለማ ልብስ ብርሃን ያበራ አምላክ ስሙ ይባረክ አሜን ወሉ አይግባን አንወቀበት አንወቀበትና ያስቸገርን ነው እንጂ ስቲል አንዳች ፍንትው ያለልን ግን አለ Hallelujah ፍንቱው ያለችልን ነገር አለች That's why የሆነ ብር ስለሚታደል እንዳውም ልሰጡ ነው የምትወጡት እኮ Hallelujah ከሰራችሁት 10% ልሰጡ እኮ ነው የምትወጡት በዛ ላይ ማባን ላልን Because Because የገባን ነገር አለ የገባን አለ ካንዳንዶቻችን ጋር ለመኖር የሚያስቸግር ባህሪ ነው ያለን ቢላ ለባዲ ያ ለቦሩ ለቦ ጂና ናማንዶ ከናብሮኒ አኖረኒ ይሄ እነቱ ነው ታገብቶን ነው በታምኑም ባታምኑም በህይወቴ በእግዚአብሔር ቤት ተበጭቶኝ ያቅም ከሰው ጋር አንድ ቀን ተበጭቶኝ ያቅም ሃሌሉያ ወዳጅ የለኝም እስከዛሬ ድረስ ጓደኛ የለብሰው የለኝም የለንገራችሁ ግራም ሂር የገባኝ ገብቶኝ ነው ሃሌሉያ ምርጫዬ ተከክል ነው ኢየስ ኢየሱስ የለብሰው የለኝ ጓደኛ የለኝ ስለጉለት አይደለም እናችሁ በጣም ደስ ይለኛል መንገሬን አልሰተም ወደ ኋላ አልፈቅድም ጉልበቴ መንዲላላ ግሩም ነው ድንቅ ነው ቆንጆ ነው አምላክ በኔ ይሆናል ያለው ግራ ለገባም አንተ መልካም ነህ በሰው አይምሮ መልስ ለካለ
ግራሊ ጋባም ጌታ ሆይ አንተ መልካም ነህ በሰው አይምሮ እንትልከማለ መንገሪናል ስትም ወደ ኋላ አልፈቅድም ጉልበት የምን ይላል ሃሌሉያ ኢየሱስ ጌታ ነው እንቁ አላማ በኔ ላይ ፍቅር ነው በጎ ነው ሐሳብ አንተ ይሁን ያልከው ማዲያ ክራባዶኖ ሶፕሮቫጂኒ ሜሪዲያ ከእልፍ የተመረጠ ነው ኢየሱስ ከፍል አልከሰራችሁ ወንድሞች ጌታን በመከተላችሁ ዘላለማችሁን አትርፋችኋል በሰባ ዓመት ዘላለምን ያለወጣችሁ ምጽዋት ናችሁ ለሰባ ዓመት ብላችሁ ኤተርኒቲን አለወጣችሁም አልሸጥንም ቢዝነስ የምናቀበት ሰዎች ነን ዘላለምን ሰባ ዓመት ጥለን ዘላለምን መረጥን ኢየሱስ ጌታ ነው እንግዲህ አልሸጥም ወደ ኋላ አልፈቅድም ጉልበት የምን ይላል ግሩም ነው ድንቅ ነው ቆንጆ ነው አምላክ በኔ እግዚአብሔር ካላማው ጋር ያገናኘን አሜን ካሳቡ ጋር ያገናኘን አሜን የጻድቃን መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል አሜን ever increasing light ነው ያለው ወደ ፐርፐዛችን ጥርት ያደረገ ለምን እንደተፈለገን እየጠራን ዛምዛም ከመንረቅበት ወደዚህ ፐርፐዝ ያመጣል ሃሌሉያ ከመቅበዝበዝ ህይወት ያወጣናል እግዚአብሔር ምክንያቱም ዓላማ ሲገባችሁ እሱ ላይ ነው ፎከስ የምታረጉት ፎከስ ኦን ዘ ፎከስ አሎ ምን ፎከስ ላይ ፎከስ አርጉ ሃሌሉያ በቃ እሱን ብቻ ግደለም ሌላው ምን የሚበል የተያዝኩበትን ያንን ይይዛለው ብዬ ፈጥናለሁ አለ ጳውሎስ የተያዝኩበትን የተያዝኩበትን አፕሬንድ የሆንኩበትን ይላል አፕሬንድ ይሄ የተያዝኩበትን የሚለው ቃል አረስት የተደረግኩበትን የሚለው አቻ ትርጉሙ አረስት አርጎኛል እግዚአብሔር አረስት አርጎኛል ልክ ሌባ እንደሚያዝ አረስት አርጎኛል አረ እሱን አረስት የተደረኩበትን ለመፈጸም ሮጣለሁ አሜን የተያዝኩበት ተይዞ የተያዘ ሰው ይብዛልን አሜን ሐሳቡ ያገኘው ሰው ይብዛልን አሜን ዓላማው ያገኘው ሰው ይብዛልን ሃሌሉያ ራእዩ ያገኘው ሰው ይብዛልን አሜን ሃሌሉያ የተያዘ ሰው ደስ ይላል የተያዘ ሰው በተያዘበት ጉዳይ ነው የምታገኙት በነገር ሲገባ አታገኙትም በነገር ሲገባ አታገኙትም ስራ ፈትና ፍሬ ቢስ አይደለም ሃሌሉያ የተያዘበትን ብቻ ነው የሚፈጽመው ሰው ሲገባችሁ እንደዛ ነው የምትሆኑት ሌላ አያምራችሁም ደበጎች ተቀበዘበዙ ነበር ዛሬ ግን ወደ ነፍሳችሁ ረኛና ጠባቂ ተመልሳችኋል ልጆችሽ ከእግዚአብሔር የተማሩ ይሆናሉና የልጆችሽም ሰላም ብዙ ነው ከእግዚአብሔር የተማረ ሰው እንደዚህ ነው ሰላሙ ይበዛል አሜን ሚሸከሙትም ማጣት ከባድ ነው ዛሬ ቤተክርስቲያን የምትታመሰው ሸክማቸውን ባላገኙ ሰዎች ነው የሚሸከሙት የላቸው የተሸከሙትን ሸክማቸውን እንዳይፈጽሙ እንቅፋት ይሆናሉ ቃሉ እንዳይሮጥ ቃሉ እንዳይከበር መጽሐፍ ቅዱስ ቃሉ እንዳይሮጥ ቃሉን በእናንተ ዘንድ እንደሆነ የእግዚአብሔር ቃል እንዲከበር ከክፉ ሰዎች እንዲያድነን ጸልዩልን አለ
مكرياتهم كفو سووش دجالو سايون بيتوس جالو يكزابير حساب يالاقينياتشو يكزابير مكر يالاقينياتشو يمشكمو تيليلاتشو يتيازوبة تيليلاتشو سووش ناتشو دجال ميالوت يدجو قللو وست يالو كفو سووش كفو سراتينيوش وشوش يلاتشوال دموم يالتغرزو يلاتشوال حساتن يامك غرز كنسون ديادن انتبقو نيالا مكرياتو نزي سووش لقالو من دي ناتشو مروت انكفات ناتشو يازغا يو تالقالو من دي روت سلو داون يارغو تال ين مريم بتبتب غزو اسرائيلن غزو اقومكو اسرائيل كغزو زغيه تايمينغاچو لاي نو ميقلبوت كزاك كزغياچو بت نقتاچو دمو هايلا غينتاچو اسكت وطو درس يا زغيالو قالو انداي فطر دمم قالو انداي كبر بسولب است قالو كبدت انداي نورو يادرغالو كفو سوتش اغزابير يهوت علما يلغباچو يلتغلطلاچو بسو غداي يميغبو سوتش اغزابير يتيازو سوتشن ياسنسا امين منتامسو منزغيو چي بيتكريستيان ይሄን ያህል ዘመን እዚህ ምድር ላይ ተተክላለች አሜሪካ ውስጥ the first church እዚህ አሜሪካ ውስጥ የሰማሁት ማቆችን ነው ከምን እንዴት እንደተገየን አስቡ ዴት ወር ቱሌት ብዙ ታላላቅ አገልጋዮች አፍርታ ለታወጣ ሲገባ ሃሌሉያ زاهر بالا ما يبارك امين شكمون ياساين بقى صلوت كونه شكماچن اسو غان تبطبالن قال كونه بسو غان تبطبالن بالتيازنبت ايريا لا مگنيت ادگنيا نو ما طفاو سيچغرخ غرغر تفطرال قداسي سيطفابت قررتو مولابت ادل يالو ሚቀጥለው ሐሳብ ሳይገባው ሲቀር እግዚአብሔር ሆይ በበረታ አስበኝ በሰው ልጅ ህይወት ውስጥ ከባዱ ችግር ከባዱ ሸክም የሚሸከሙት ማጣት ነው አንዳች ያሸክመን እግዚአብሔር እኔ ጸልያለሁ እግዚአብሔር ሸክም እንዲሰጣችሁ እኔ ጸልያለሁ የምትያዙበት ነገር እግዚአብሔር እንዲሰጣችሁ አርስት እንድትደረጉ